እንደሚታወቀው ግብርናና እንስሳት ሀብት ልማት የግብርናውን ክፍለ ኢኮኖሚ በእጅጉ የሚያሻሽሉ ሴክተሮችና ተቋሞች ስለሆኑ የግብርናና የእንስሳት ሀብት ልማት ዘርፉን እንደ አመራር በልዩ ሁኔታ ልዩ ትኩረት ሰጥቶ መደገፍ እንደ ሙያተኛም ደግሞ ሰፊ አቅማችንንና እውቀታችንን ተጠቅመን ማህበረሰቡን ማገልገል ትልቅ ኃላፊነታችን ይሆናል ማለት ነው። ስለሆነም በ2014 በጀት ዓመት በግብርናው ዘርፍ በመስኖ ልማት፣ በሰብል ልማት፣ በተፈጥሮ ሀብት እና አሁንም ደግሞ 2014 ለ2015 ምርት ዘመን በሰብል ልማት ብርቱ ርብርብ እያደረግን ነው። በአፈር ለምነት ስራዎችም ደግሞ ብዙ ስራዎችን ስናከናውን ባጅተናል። በተለይ ደግሞ በመስኖ ልማት በአብዛኛው እንደ ወረዳ ያከናወናቸው ተግባሮች በጣም መልካም የሚባሉ ናቸው። አብሶ ደግሞ በተፈጥሮ ሀብት ልማት ስራ የቀበሌ አመራሩ ጫፍ እስከ ጫፍ ማህበረሰቡን አንቀሳቅሶ ባለሙያው ሙያዊ ግዴታውንና ኃላፊነቱን ተወጥቶ አመርቂ ስራ ሰርተናል። አሁንም በሰብል ልማት የግብዓት አቅርቦትና የዋጋ ውድነት ችግር በገጠመን ጊዜ ከወረዳ አመራሩ እስከ ቀበሌ አመራሩ፣ ከጽፈት ቤት ባለሙያ እስከ ቀበሌ ባለሙያ ያለው በዘርፉ የነበሩ የግብዓት የአመለካከት ችግሮችን ቀርፎ አርሶ አደራችን ችግሩን ተራምዶ ሰብል እንዲያመርት የድርሻቸውን ተወጣቸዋል። ከዚህ በዘለለ እንስሳት ሀብት ልማት ዘርፍ ጸጋዎቻችን እንደ ወረዳ አንቱ የተባለ ድል የሚቀርብበት ወረዳና ወደ ሌሎች አካባቢዎች ለሽያጭ የሚውልበት የዳልጋ ከብት የቁም እንስሳት አንዱ የኛ ወረዳ ነው። በዚህ ዘርፍ በጣም አመርቂ ውጤት አስመዝግባቸዋል ባለሙያዎች። በወተት ልማት፣ በእንስሳት ሀብት ልማት፣ በእርባታ፣ በበግ ማድለብ፣ በማር ምርት ሰፊ ስራዎች ተሰርተዋል። በወረዳችን ትልልቅ ጸጋዎች ያሉበት ወረዳ ነው። በቀጣይም በግብርናው ልማት ዘርፍ ልዩ ትኩረት ሰጠን መረባረብ ያስፈልጋል ማለት ነው። ለምሳሌ የአፈር ለምነትን ከማሻሻል ጋር ተያይዞ በ2015 በጀት ዓመት የኮምፖስት ዝግጅትን በተሻለ ጥራትና በተሻለ መጠን የማዘጋጀት ስራ ከወረዳ አመራሩ ጀምሮ እስከ ቀበሌ ድረስ ያለው ማህበረሰባችን የሚሳተፍበት ይሆናል ማለት ነው። ሁለተኛው ተግባር የመስኖ ልማት ስራዎቻችንን በተመለከተ ነው። ከዚህ አንጻር የስንዴ መስኖ እጅግ በተለየና በተሻለ መንገድ ልንፈጽመው የምንችለው ተግባር ይሆናል ማለት ነው። የግብርና ስራ አንዴ ሰርተህ አጨብጭበህ የምትሸኘው አይደለም፣ ዘላቂ መሆን ይጠይቃል። ሌላ አሳይመንት አለ። አፈር ለምነት ላይ በጨዋታችሁ ልክ፣ በልፋታችሁ ልክ፣ አርሶ አደሩን ለመጥቀም ባሰባችሁት ልክ ውጤት ባናመጣ የማይደፈሩ የሚባሉ ተግባሮች ደፍራችኋቸዋል። እንግዲህ ያ ዝግጅት አዲስ ነው፣ ባለሙያውን እኛን ጨምሮ ያደናገረ። ቨርሚ ኮምፖስት ምንድን ነው? እንዴት ነው የሚሰራ? ዛሬም ድረስ የሚጠይቅ ባለሙያ አለ። ግን አዲስ ተግባር ሆኖ ስራ ሰርተን አርሶ አደሩ ትንሽም ትሁን ትልቅ ማሳ በቨርሚ ኮምፖስት ሰብስቦ ሰብል ዘርቷል። ይህ ስኬት ነበር። አረንጓዴ ማዳበሪያ ላይ በተመሳሳይ አረንጓዴ ማዳበሪያን ይህን ያክል ለውጤት ብሎ የሚያውቀው ብዙም የለም ነበር። በዚህ ዓመት ግን የማይደፈር የሚመስለውን አረንጓዴ ማዳበሪያ ላይ በመስራት ለአፈር ለምነት ለማሻል ሰብል ከበር ማድረግ መሸፈን ተችሏል። በሚቀጥለው ዓመት አሁን በያዝነው በጀት ዓመት እና ምርት ዘመን ዘር ብዜት መካናይዜሽን ከክልል ጋር እየተነጋገርን ነው። ወደ ዘር ብዜቱ አልፎ አክሴፕታንስ አግኝቶ በኳራንታይን እንዲቀጥል የሚደረጉ ጥረቶች አሉ። ይህን ሙያዊ የሆነውን ነገር ሰርተን እግዚአብሔር ምረርቶን ለማሳለፍ እንሞክራለን። ግን በዚህ ዓመት ተሞክሯል። ግብርና ዝም ብለህ የምትተማማበት አይደለም። የእጅህን ይሰጥሃል። በሁለት በሶስት ወር ታገኛለህ የእጅህን። ስለዚህ በእያንዳንዱ ተግባር ላይ እያንዳንዱ ቀበሌ የእጁን ያገኘበት አዳዲስ ነገሮችንም ወተት አድርገን በማይክሮስኮፕ ሳይሆን በእጃችን እንድናያቸው አድርገናል። መስፋት ጥራት እንደተጠበቀ ሁሉ የወጣት ስራ እድል ፈጠራ እንደ ግብርና ሰፊ ዘርፍ ስለሆነ በወጣት ላይ የወጣት ስራ እድል መፍጠር አለበት ተብሎ አልቲሜትሊ ከሚያዙ ተግባሮች አንዱ ነው። በዚህ ዓመት ለወጣቱ በግብርናው ዘርፍ ብቻ 1915 ወጣት በላይ የስራ እድል ፈጠራ ነው። የቀበሌ አመራሩ ባለሙያው ከፖቴንሻል ከመለየት ወጣት ከማደራጀት ጀምሮ የመጣ ለዚህም 303 ሄክታር መሬት ሰጥናል። ወጣት የአፈር ለምነትን ከማሻል አኳያ በዚህ ዓመት እንደ ቀበሌም በትኩረት እንሰራዋለን ብለን ከአመራሩ ጋርም ከባለሙያው ጋርም በቃለ ጉባኤ የገመገምንበት ሁኔታ ነው ያለ። በተለይ ኮምፖስትን በስፋት እንሰራለን። ስፋቱ ሳይሆን ደግሞ በጥራት በተለይ በዚህ ዓመት እኛ ትኩረት የምናደርገው ጥራት ላይ ነው። በጥራት እንሰራለን ብለን ተነስተናል። ኮምፖስት ማይሰራ የለም። ነገር ግን ምንድነው ትንሽ የሚያስቸግረን ጥራት ላይ ነው እንጂ አሁንም ስንንቀሳቀስ በርካታው ሰው ጀምሯል።
ግን ጥራቱን የማስተበቅ ሁኔታ ከባለሙያ ይተበቃል የሚለው መያዝ አለበት። ይህን ስንሰራ ግን ምናልባት በተለይ በዚህ ዓመት ካለው ነባራዊ ሁኔታ ከግባትም ቢያንስ አንድ ሰው ቅድም ሲባል እንደነበረው እኛ ሁለት ገመድ መሬት በኮምፖስት መሸፈን አለበት ብለን ነው ከዚህ በፊት ምንትን ያለው። ምናልባት አሁን ወደ አንድ ሄክታር ሆኗል። ይህንም በሚቀጥለው ጀምረን ሂደን ለማህበረሰቡ ግንዛቤ እንፈጥራለን፣ የተለያዩ መድረኮችንም እናካሄዳለን የሚል ሀሳብ ነው ያለኝ። ስንዴ ላይ ያው በባለፈው ዓመት የተወሰነ ጀምረናል፣ ከነ ችግሩም ቢሆን ወደ 7.5 ሄክታር አካባቢ ሰርተናል። ይህን ስንሰራ ያው ያጋጠሙን ችግሮችም አሉ፣ ችግሮችን ተቋቁመን የተወሰነ ስራ ሰርተናል። በሰራነው ስራ ላይም የገበሬ በዓልም አካሂደናል። ያው እዚያው ያሉትን አርሶ አደሮች የልምድ ልውውጥ እንዲያደርጉ ያደረገንበት ሁኔታ አለ። በዚህ ዓመትም ያው እቅዳችን እኛ ሰፋ ያለን ወደ 205 ሄክታር አካባቢ ነው የተሰጠን የስንዴ እቅድ። ይህን ስንሰራ በዚህ ዓመት ምናልባት ከአሁኑ የጀመርነው ነገር አለ። ያው የሚዘሩ ሰዎችን እየለየን ነው፣ ዘር አቅርቦት ያላቸውንም እየለየን ነው። አሁን ባለን መረጃ ወደ 15.5 ሄክታር ለይተናል። ከዚህ ውስጥ ወደ 26 አርሶ አደሮች ዘር አቅርቦት አላቸው፣ 21 የሚሆኑ አርሶ አደሮች ደግሞ ዘር አቅርቦት እንደሌላቸው ላይ እየለየንበት ያለበት ሁኔታ ነው ያለ። ምናልባት ከባለፈው ዓመት የስንዴ ያጋጠመን ችግር ብዬ የምትምለው ከመዘግየት አኳያ ችግር ገጥሞናል። ምክንያቱም የጀመርነን ወደ ሁለተኛ መስኖ በምንገባበት ሰዓት ነው። መሬት ተከራይቶ የሚጠቀሙ ወጣቶች አሉ። እነሱን በምናወያይበት ሰዓት ላይ ቀድመን ፍላፍልተናል ምናምን የሚሉ ነገሮች ገጥመውናል። ይህንም ቢያንስ በመወያየት የተፈላውን ፍል ለምሳሌ ያላፈላ ካለ ሸር በማድረግ ቢያንስ አንድ ሰው አንድ ገመድ ምናምን እየተከራየን ቢሆን መሞከር እንዳለበት የተነጋገርንበት ሁኔታ ነው ያለ።